ውድ ተመልካቾቻችን እንዴት ከረማችሁ ዛሬ በወጣቶች ዙሪያ ላይ በዚህ ዙሪያ አስተምራለሁ እግዚአብሔር ወጣቶችን ለትልቅ ዓላማ ጠርተዋል በቤቱ እንድታገለግሉ በምድሪቱ ላይ እንድታገለግሉ እግዚአብሔር ጠርተዋል ባለፈው ጊዜ የተመለከት ነው ላላግብ ወጣቶች ትምህርት እየሰጠው ነበረ ምን የሚል ነበረ በተለይም ደግሞ ወደ ትዳር ከመግባታችሁ በፊት እነዚህን ነገሮች ማወቅ አለባችሁ የሚል ነበረ እየተናገርኩ ያለሁት እሱን ከልሼ ዛሬም ወደ ዛሬው እገባለ አንደኛ እግዚአብሔር ያላጸደቀውም ቤተሰብ ያልመረቀው ትዳራት መስርቱ የሚል ነበረ እግዚአብሔር አጽድቆላችሁ ቤተሰብ ባርኳችሁ ወደ ትዳር እንዲትመጡ የሚል ነበር ሁለተኛው የአንድ ቤተክርስቲያን አባል ሆኖ ወደሱ ቤተክርስቲያን ሂጂ ወይ ወደ እሷ ቤተክርስቲያን ሄድ ከማግባታችሁ በፊት ከተጋባችሁ በኋላ ወደ ኔቤትሳን ይመጣል ወደ ኔቤትሳን ትመጣለች ብትል ላይመጡ ይችላል ምክንያቱም ረ እጃቸው ውስጥ አስገብተዋልና ስለዚህ ከማግባትች በፊት እሱን ወደ አንቺ ቤተክርስቲያን ምጣ ወይ ወደ እሷ ቤተክርስቲያን ይሄድ የሚለውን አይተናል ምክንያቱም በኋላ በምትኖሩት ኖሮ በጋብቻችሁ ውስጥ ችግር እያመጣ ስለሆነ ማለት ነው ሶስተኛ ቁስ ላይ የተመሰረተ ጋብቻ ቁስል አለበት በኋላ ቁስል ያመጣል እየቆሰላችሁ ትኖራላችሁ ስለዚህ ቁስ ላይ አትመስቱ ንብረት ላይ አትመስቱ ውጫዊ ነገር ላይ አትመስቱ ፍቅር ላይ መስርቱ እግዚአብሔርን መፍራትና የእርስ በርሳችሁ ፍቅር ላይ መስርቱ የሚለውን ተናግሬ ነበረ አራተኛ ምናባ የሆነ የማይገኝና የማይገናኝ ምኞት ላይ አትመስርቱ ማይገናኝ በቴሌቪዥን ያያችሁትን በሙቪ ያያችኋትን በመጽሐፍ ያነባባችሁትን ገጸ ባህሪ ሁሉ የእኔ ባል ነው የእኔ ሚስት ነች አትበሉ የማይገኝ እዚያው ጎረቤታችሁ እዚያው ቤተክሳናችሁ በየዕለቱ እያያችሁ እየፈለጋችሁ እየተነጋገራችሁ ትዳር መስርቱ የሚል ነው አምስተኛው አለባብሳችሁና አደባብሳችሁ አትመስርቱ እና በእውነት ላይ መስርቱ በኋላ እውነት ያዋጣል ውሸት ግን ይውጣል የሚለውን ተነጋግረናል ኤፌሶን 425 ላይ እርስ በርሳችን ብልቶች ሆነናል እና እውነትን ተነጋገሩ ከባልንጆራቾቹ ጋር ይላል እና አምስተኛውም ስድስተኛው አላፊና ጠፊ የሆነ መመዘኛ አይኖራችሁ የሚለውን አይተናል አላፊና ጠፊ የሆነ መመዘኛ ሰባተኛው ይሄ መንፈሳዊነትንና ማመናፈስን መለየት አለባችሁ ብያለው መንፈሳዊነትና ማመናፈስ ለምሳሌ እኔ አላገባም ይላል ግን በቤቱ በጣም ብዙ ችግር እንደሚገጥመው አይተናል ሳምንት ለት አላገባም ትላለች በህይወቷ ችግር እንደሚገጥማት አይተናል ስምንተኛ ጋብቻችሁ ዛሬ የምናየው ማለት ነው ጋብቻችሁ የምታፈሩበት እንጂ የምታፍሩበት እንዳይሆን እንደማይሆን እመኑ ወደፊት ባላችሁ ትዳር ከእሷ ጋራ ከእሱ ጋራ በትዳራችሁ የምታፈሩበት ነው እንጂ የሚሆነው የምታፍሩበት እንደማይሆን እመኑ አንዳንዶች ለምሳሌ ምን ይላሉ ዘሮች ሁሉ ስለፈቱ እኔ ምፈታ ይሆናል ብለው ሲጋጩ በትንሽ በትልቁ ፍች ነው ቶሎ ትዝ የሚላቸው የእግዚአብሔር ቃል በእኔ ላይ አይሰራም በሚለው መሰረት በእግዚአብሔር ቃል መሰረት መሄድ አለባቸው በእኔ ላይ አይሰራም ዘር የፈቱ አላ እኔ አልፈጣም ማለት አለባቸው ማመን አለባቸው የእግዚአብሔር ቃል በዘውልቁ 23 ቁጥር 23 ላይ ሚላል በያቆብ ላይ አስማት የለም በእስራኤል ላይ መዋርት የለም ለምን የያቆብ አምላክ እግዚአብሔር ነው የእስራኤል አምላክ እግዚአብሔር ነው ስለዚህ ለእናንተ መመክረው ይህንን ነው በእኔ ላ አይሰራም አዎ ዘርማን ቅምቅም አያቴ ሁሉ ፈተዋል እኔ ጋ ይቆማል እኔ ጋ አይሆንም ማለት ብላችሁ ማመን አለባችሁ ትዳራችሁ የምታፈሩበት ነው እንጂ የምታፍሩበት እንደሆነ አርጋችሁ ማሰብ የለባችሁም በፍጹም ይሄ ትልቅ ነገር ነው የቤተሰብን ሀብት ትካፈልብኝ አለች የሚሉ ሁሉ አሉ ደግሞ ብትካፈልስ ወደፊት ቤተሰቦች ያገኘትን ወላጆች ያወረሱኝን ቢካፈልስ ብለ አሉ እንደዚህ እየፈራችሁ ወደ ትዳር አትግቡ አንዴ ካገባችሁ በኋላ ያላችሁ የእናንተ የሆነ ሁ ሱ ነው ን የሆነ ሁሉ የሱ ነው የእሷ የሆነ ሁሉ ያንተ ነው ወይም ደግሞ በህግ ሄዳችሁ ተስማምታችሁ ከጋብቻ በፊት ያፈራሁትን ከወላጆች ያገኘውትን ሀብት አልወርስም አልወርስም ብላችሁ መነጋገር አለባችሁ ግን ብዙ አልመክርም ምን ሰው ከተጋባ በኋላ አንድ ላይ ከኖረው በኋላ ሁሉም የጋራው እንዲሆን ያ ነው ብዙ ፍቅር የሚያደራጀው ብዬ ነው የማስበው ዘጠነኛው የሚያስወድደን እንጂ የሚያዋርደን አቀራረብ አንከተል አትከተሉ ወጣቶች የሚያስወድዳችሁ በጮኛችሁ ዘንድ የሚያስወድዳችሁ ለምሳሌ በወንዱ ጮኛ ዘንድ የሚያስወድድሽን እንጂ የሚያዋርድሽን አይነት አካሄድ አትከተይ በእሷ ዘንድ የሚያስወድድህን እንጂ የሚያዋርድህን አይነት አከታተል ወይም አቀራረብ አትቅረብ ለምሳሌ አንዳንድ ሴቶች ገና በተዋወቁ በወራቸው በቃ ማይሩት ነገር የለም ይሄን ግዛልኝ ያንን ግዛልኝ ልብስ ግዛልኝ መኪና ግዛልኝ ሁሉ የሚሉ ኖር ይችላሉ ገና በተዋወቃችሁ በወራችሁ ቆጠብ ነው ማለት ያለባችሁ ቆፍጠን ነው ማለት ያለባችሁ ይሄ አይነት አቀራረብ የሚያስወድድ ሳይሆን የሚያዋርድ አይነት አቀራረብ ነው ስለዚህ እንደዛ ነው ማለት ያለበት ወንዱም ገና በተዋወቀ በቃ በሁለተኛው ሳምንት በሶስተኛው ሳምንት በቃ ወደ መኝታ ይዞ ለመሄድ ይፈልጋል ኖ በእግዚአብሔር ቃል መሰረት ጋብቻ በፊት የሚደረግ መኝታ ዘመናዊነት ሳይሆን ዘማዊነት ነው ይሄ መሰልጠን ሳይሆን መሰይጠን ነው ሰይጣናዊ አካሄድ ነው ይሄ ለወጣቶች እኔ የምነግራችሁ በተለይ ለሴቶች ስሙ ከጋብቻ በፊት የግብረ ግንኙነት የሚጠይቅ ጮኛ ከሆነ ለሱ ቢጫ ካርድ ሳይሆን ቀይ ነው ማሳየት ያለብሽ ወደ ፋይር ነው ማድረግ ያለብሽ ምክንያቱም እሱ የሚወድ ሳይሆን የሚያዋርድሽ ነው በሰፈር ሁሉ አርግዘሽ የክል ልጅ ከረገዘች እየተባልሽ የጣት መጠቋቋሚያ ሊያደርግሽ የሚወድሽ ሰው ሳይሆን የሚያዋርድሽ ነው እውነተኛ ፍቅር እስከ መጨረሻ ይጠብቃል ከወደድካት ጠብቃት እንጂ አታጣብቃት በችግር አታጣብቃት እሷ አታጣብቂው ሴቶችም አሉ በቃ እንዳያመልጠኝ ጮኛዬ ብለው ድንግልናቸውን የሚሰጡ ኖ ከጮኛ ከጋብቻ በፊት ድንግልና አይሰጥም አበባ እየተሰጣጡ መኖር ነው ስጦታ እየተሰጣጡ መኖር ነው እንጂ ድንግልና እየሰጡ አይኖርም ድንግልና የሚሰጡት ለሚወዱት ሰው ነው እንጂ ለመንገደኛ ሁሉ አይደለም ለጠየቀ ሁሉ አይደለም ስለዚህ ሁላችሁም ይህንን ጠብቁ እንደውም ራሱ ጓደኛችሁን ለማወቅ ከፈለጋችሁ ድንገተኛ ፍቅር ከያዛችሁ አይደለም መሆን ያለበት አብራችሁ ካደጋችሁት ነው መሆን ያለበት ስለዚህ እኔ እንደዚያ ነው የምመክረው ሐዋርያ ጳውሎስ እንደ ጴጥሮስ እህት ሚስታችን ይዘን መዞር አንችልም ይላል ምን ምን እህት ሚስታችንን ሚስት ከመሆኗ በፊት አንድ ሴት እህት መሆን አለባት ስለዚህ ኳየር ውስጥ አብራችሁ እህት ሆናችሁ ደጉ ቤተክርስቲያን ውስጥ አብራችሁ እህት ሆናችሁ ደጉ ወንድም ሆናችሁ ደጉ አንድ ወንድ ባል ከመሆኑ በፊት ወንድም መሆን አለበት ከወንድምነት ከዛ ካለው ህብረት ማደግ ጥሩ ነው በዚህ ዙሪያ አንድ ግጥም ገጥም ያለው አሁን እዚህ ማስታወሻ ያለ ያለ ላንብላችሁ ነው ማለት ሴቶች ማለት ያለባቸው ምን እንደሆነ ወንዶች ማለት ያለባቸው ምን እንደሆነ ይሄን ግጥም አነባለሁ እኔ ግጥም የመግጠምም ስጦታ እንዳለኝ አውቅ ያለሁ እና እንግዲህ ለእናንተ ደግሞ ይህንን ስጦታ እለቃለሁ ማለት ነው አሁን ወንድም አዳም ስጠኝ ከሚስትነት በፊት እህትነት ይቅደም ከባልነት በፊት ወንድምነት ይቅደም ቅደም ተከተሉ ይግባ ወንድም አዳም በደስታ እንድንኖር ሁሌም ለዘላለም የባህል መመዘኛ ውጫዊ አካሉ አይደል ወንድነቱ ከልብ የሚወደኝ ከውስጥ ከአንጀቱ በኋላ የማይከዳኝ በገንዘብ በእምነቱ የማይሸነግለኝ ባፉ በአንደበቱ አንተን የሚፈራ በውስጥ ማንነቱ ወንድም አዳም ስጠኝ የሚኖር ለምነቱ ሶጣ ስገባ የሚያሽሞነም ሙነኝ ስሜን አቆላምጦ የኔ ቆንጆ የሚለኝ ወንድምነቱን ሳላይ ወንድነቱ ስቦኝ ከፈቃዲ ውጭ ሆኜ እንዳልገኝ ከልብ የሚወደኝ ወንድም አዳም ስጠኝ ልቤ ከወደደው በወንድምነቱ እቀጥላለሁኝ ወደ ጮኝነቱ አገባዋለሁኝ በወግ በስርዓቱ እስከ ሞት ድረስ ልሆንለት ሚስቱ ወንድም አዳም ስጠኝ አንተው ባለቤቱ አንተው ባለቤቱ ብላ የምትገጥም ነው የሚመስለኝ እህትየዋ ወይም ሴትየዋ ወይም ልጅቷዋ ወንዱ ደግሞ ምን ብሎ የሚገጥም ይመስለኛ ወይም ምን ብሎ ቢገጥም ጥሩ ነው ለሱም ገጥም የለት እህት ሚስት ስጠኝ እህት ሚስታችንን እንዳለ ጳውሎስ ከሚስትነት በፊት እህትነት ይውረስ በዚያም ላይ ተነስተን እኒ ትዳር ድረስ በምኞት ፈረስ ከቷን እንመላለስ የምትለግሰኝ የፍቅር ሰፈፉን ስጠኝ አሰለፉን የምትወድልኝን ከኔ ጋር ዘመደን ስጠኝ የኔን ዘውደን የምትናገረኝ እውነት እውነቱን ስጠኝ ጫልቱን በትንሽ በትልቁ ልቤን የማታወልቅ ስጠኝ አመለወርቅ አሰለፉ ዘውዴ ጫልቱ አመለ ወርቅ እያልኩ ከረሃሴ ጋር እንዳው ከምጨነቅ ለእኔ የምትሆነውን አንተው ስለምታውቅ በአንተ ላይ ልታመን የኔ ነገር ይለቅ እህት ሚስት ስጠኝ አንተኑ የምታውቅ በየሚዲያ ውስጥ የማገኛት መስሎኝ ከነፍሴ ስሟገት እየተሟገትኩኝ ከነፍስ ከስጋዬ እየተሟገትኩኝ ገመና ሰው ለሰው ወጋቾች እያልኩኝ ገና በዋዜማው እንጃን የስፈራሁኝ በቀናት መካከል ልቤ እንዳያዝንብኝ አንተው ከመዝገብህ የምትወደኝ ስጠኝ ለአገሯ ለህዝቧ እንደ አስቴር የሆነች በእምነቷ ጉዳይ ላይ የማታመች አምች ለባሏ በፍቅር ሁልም የምትመች እንደ እናቷ ሔዋን ያልሆነች አሳሳች ጌታዬ የምትለኝ ጌታዋን ያወቀች ለባሏ ተገዢ ሁሌ ሳትሰለች እህት ሚስት ስጠኝ እንደ ሳራ ያለች እህት ሚስት ስጠኝ እንደ ሳራ ያለች ይላል እና እንደዚህ ብላችሁ ብትገጥሙ እንደዚህ ብላችሁ ብትገጣጠሙ ይሻላል ብዬ እመክራችኋሉ ስለዚህ ምንድን ነው ለሁላችሁ ያለኝ ምክር ላላገባችሁ ጋብቻችሁ የምታፍሩበት ሳይሆን የምታፈሩበት እንዲሆን አስቀድማችሁ እመኑ እንጂ በሌላ ነገር ላይ አትመስረቱ ሁሉ ነገር መልካም የሚሆነው በእምነት ላይ ሲሆን ነው በኔት ዳር እግዚአብሔር ይሰራል በኔት ዳር እግዚአብሔር ፈቃዱን ይፈጽማል በሉ በዚያም ደግሞ ከጓደኝነት ጀምራችሁ እደጉ ድንገት አንድ ቀን በመንገድ ውልብ ስትል ያየሃትን የአይን ፍቅር ይዞ እሷን አገባለዋት አብራችሁ እደጉ በኳየር ውስጥ በቤተ ውስጥ በባይብል ስተዲ በፌሎሽፕ በምሰራበት ቦታ እያየሃት እያየሽ ደጉ ያን ጊዜ መልካም ይሆናል ማለት ዘጠነኛው ይሄ ነው እንግዲህ የሚያስወድደን እንጂ የሚያዋርደን አቀራረብ አለመከተል ጥሩ ነው ይህን አርግልኝ ያንን አርግልኝ አንበል ደግሞ ቁጥቦች እንሁን ቁጥ ጥሩ ነው ለሁሉ ነገር ለመሳብም ለመሳምም ችኩል አንሁን ከጋብቻ በፊት የሚደረግ መሳሳም ቢሆን የሚደረግ ዝሙት ሁሉ ኃጢአት ነው ምክንያቱም መጽሐፍ ቅዱስ ምንድን ነው የሚለው ወደ ሴት የተመለከተ በልቡም የተመኘ አመን አመንዝረዋል ይላል ስለዚህም ቅርባቱኑ ለሁሉ ነገር የሚያስወድድ እንጂ የሚያዋርድ አቀራረብን አትከተሉ ይሄ ነው